Hi everyone, I'm teacher Abdullah from Smart EL YouTube channel. Welcome to my YouTube channel. In this video, I'd like to just help you to be familiar with monophthong and diphthongs. So today we'll do an activity regarding that. ስለዚህ በቀጥታ ወደ ኤክሰርሳይሱ ስንሄድ if you remember, just I have already made 3 videos regarding to English 44 sounds. Some are monophthongs, diphthongs, triphthongs, and some are consonant sounds. So we have already been familiar to them. እንግዲህ 44ቱን ድምጾች ታስታውሱ ከሆነ IPA International Phonetic Alphabets በሚል የሰራሁላችሁን ቪዲዮ 3ቱን እንደተከታተላችሁ ተስፋ አደርጋለሁ። today an activity can be done። ስለዚህ አክቲቪቲውን ዛሬ እንሰራለን። አክቲቪቲው ምን ያህል how much you understand that those phonetic alphabets international phonetic alphabets ምን ያህል እንደተገነዘባችሁ ቼክ የምናደርግበት ነው የሚሆነው። so the activity focuses on two parts. one is monophthongs አሉ, the other one diphthongዎችን እንረዳለን ማለት ነው። ስለዚህ in the form of matching ነው ዛሬ የምንሰራው። just these are written in phonetics ነው በድምጽ ነው የተጻፉት, whereas this one orthographic word ይባላል። ስፔሊንግ ፎርም ነው፣ በስፔሊንግ ነው እነዚህ የተጻፉት። ይሄኛው በድምጽ ነው። ስለዚህ ድምጾቹን አይደንቲፋይ ካረግን we directly match to orthographic words። ስለዚህ እነዚህን ዛሬ በመስራት እንትናችን የፎኔቲክ ትራንስክሪፕሽን አረዳዳችንን በደንብ እናስተካክላለን ማለት ነው። ኦኬ let's come to match phonetic transcription። ፎኔቲክ ትራንስክሪፕሽኑን ማች አድርጎ አዛምዱ to it is corresponding orthographic word ከሚመሳሰሏቸው ኦርቶግራፊክ ወርዶች ጋር ታዛመዳላችሁ ማለት ነው። now let's check እንግዲህ ድምጾቹን monophthong, diphthong, triphthong እና consonant sounds በሚል ነው ያየነው ታስታውሱ ከሆነ በዛ መንገድ እናያለን። now here ክ ድምጽ ነው እዚህ ጋር ክ ይቺ አ ብለን አፍ ከፍተን የምናወጣና ከዛ ት ካት ይሆናል ማለት ነው። ካት ስለዚህ ይሄ ከኤ ጋር ማች ታረጉታላችሁ ማለት ነው። ከዚህ ጋር አ ከሚለው ድምጽ ጋር ይሄዳል። ካት ሲ አዝ ክ ሆኗል ማለት ነው ሲነበብ። ኔክስት ቢ እና ሸዋ ሳውንድ ይሄ በ ሆናል። በ እቺ ስትረስ ማርከር ትባላለች። እንደዚህ ከሆነች just you stress on the syllable የሚባለው እነዚህ አሁን ለምሳሌ በ ና ነ ሶስት ድምጾች አሉ። one vowel sound is considered as one syllable ነው። አንድ vowel sound አንድ syllable ይባላል። በስንል ድምጽ አለ፣ ና ስንል አ ድምጽ አለ፣ ነ ስንል አ ድምጽ አለ። ሶስት syllable አለው ማለት ነው። ስለዚህ እቺ ስትረሷ ሰከንድ syllable ላይ ነው ያረፈች። ሁለተኛው syllable ላይ ስላረፈች ና የሚለው ይጠብቃል። በና ከዛ ነ እዚህ ጋር ኮለኗ ደግሞ ባለፈውም ለማየት ሞክረናል። ሁለት ነጥብ ሳውንዱ ላይ ድምጹ ላይ ካሉ just it will be long sound ይሆናል ማለት ነው። ስለዚህ በና ነ ትላላችሁ ማለት ነው። በና ነ like this. so በናና ሲ ይሆናል ማለት ነው። just it is match to c. next ፍ ድምጽ ነው ያለው። ፍ ይቺ ኢ ናት። ፍና ኢ ፊ ሆኗል። ይሄ just ትልቅ ኤስ ከመጣ ሺ ድምጽ ነው ተባብለናል። ፊሽ ይሆናል። ይቺ ኢ ናት። ፊሽ ሺ ትሆንና ይቺኛይቱ ደግሞ የምትል ድምጽ ነች። ስለዚህ ፊሽንግ ይቺ ስትረስ ማርከር ናት። ፈርስት ሲለብል ይጠብቃል። የመጀመሪያው ሲለብል ፊ የሚለው ይጠብቃል። ስለዚህ ፊሽንግ ከማን ጋር ማች ያደርጋል? ቢ ጋር ማለት ነው። በነገራችን ላይ ግ ድምጽ አይወጣም ተባብለናል። ግ at the end ላይ ከመጣ it will be held ይደረጋል፣ ትውጡታላችሁ። ስለዚህ ፊሽንግ ነው እንጂ ፊሽንግ አትሉ። ፊሽንግ የሚለው ላይ ይቀራል ማለት ነው። the other one ብ ነው። ይሄ እቺ ኡ ናት፣ ሾርት ኡ። ይሄኛው ክ ነው አይደል? ስለዚህ ቡክ ይሆናል ማለት ነው። easily በቀላሉ ቡክ የሚለው ኤ ጋር ማች እናደርጋለን። number 5 አሁንም ይሄ ድምጽ ሺ ድምጽ ነው ብለናል። ትልቅ ኤስ ነው ሲመጣ። እዚህ ጋር ዲፍቶንጎች አሉ። the combination of two vowels የሁለት ቫውሎች ውህደት አለ። ኤ ይ ብለን አንበበናል አይደል? እቺ ኤ ናት፣ ይሄ ኢ ነበረ። ይ ድምጽ ነው የሚኖረው ኤ። ስለዚህ ሺ ከኤ ጋር ሲደመር ሼይ ይሆናል አይደል? ከዛ ፕ ሼፕን ቼክ የምናደርገው እዚህ ጋር ዲ ላይ ነው ማለት ነው። ሼፕ ነምበር 6 ፕ ነው።
ኢ ተከትቶታል ፒ ሆነ። ይሄ ክ ነው። በሳድስ ነው የምናነበው ተባብለናል ድምጽ ሆኖ ሲመጣ። ምክንያቱም ይሄ ኬ ነው፣ ይሄኛው ግን በድምጽ ሲሆን ክ ነው። just I have already told you ነግሬያቸዋለሁ። ስለዚህ ፕና ኢ ፒ ሆኗል። ፒክ ከዛ ቲና ትልቅ ኤስ አንድ ላይ ሲመጡ ቺ ድምጽ ነው። ፒክች ሆነ። እቺ አ ፒክቸር ፒክቸር especially in British English after a vowel r is totally silent ነው የሚሆነው, but in American it will be pronounced. ስለዚህ picture ትላላችሁ ማለት ነው። where is it? f ይሆናል ማለት ነው። so we can match like this. እንግዲህ በቀላሉ እዚህ ውስጥ ያሉትን monophthong sounds just some are long vowel እንደነ አ ድምጽ አለ። በና ና ስንል ሎንግ ሳውንድ ነው። ሌሎቹ ደግሞ ሾርት ሳውንድ ሆነው በዚህ መንገድ ለማየት ሞክረናል። ስለዚህ ይሄ ፎኔቲካሊ በዚህ መንገድ አንደርስታንድ ካደረጋችሁት እያንዳንዱ ቃል how much I am good at ምን ያህል አነባብ ላይ ጥሩ የማንበብ ችሎታ አለኝ የሚለውን በዚህ መንገድ ቼክ አድርጉ። ኦክስፎርድ ዲክሽነሪ ኖርማሊ ሞባይላችሁም ላይ አፕሊኬሽኖችን ጭናችሁ ኦክስፎርድ ዲክሽነሪ ቼክ ታደርጋላችሁ ማለት። ሌትስ ፓስ ቱ ዲፍቶንግስ ላይ እንምጣ። ዲፍቶንግ the combination of two vowels ብለናል ታስታውሱ ከሆነ አይደለ? የሁለት ቫውሎች ውህደት ነው። ሉክ እዚህ ጋር ም ነው። ይሄ ም ድምጽ ነው። ይሄ አይ ድምጽ ነው። ስለዚህ ምና አይ ማይ ይሆናል ማለት ነው። ማይ what is it? ዲ እቺ ፕ ነች፣ እቺ ል ነች፣ ፕል ይሆናል አይደለ? ይሄ ዲፍቶንግ ነው። ኤ የሚል ድምጽ ነው። ኤ ስለዚህ ፕሌይ ይሆናል። ል ኤ ጋር ሲደመር ሌይ ፕሌይ ኖ the answer is C ይሆናል። ነምበር 3 ግ ድምጽ ነው። ይሄ ደግሞ አ ነው፣ ሻ ሳውንድ ነው። ይሄኛው ኡ ነው፣ አው ይሆናል አይደል? go ይሆናል። just the answer is E። ይሄ አው in British English ነው። in American አው ይሆናል። እንትን አሜሪካን ኦ ድምጽ ነው ያለው። ባለፈው ተነጋግረናል። like this ኦ አሜሪካኖች በዚህ መንገድ ነው፣ ብሪቲሾች ደግሞ በዚህ መንገድ ነው የሚለያዩ። ስለዚህ አንዱ ቃል በሁለት መንገድ ሊነበብ ይችላል ማለት ነው። አንዱ ቃል according to American ከሆነ go and British ከሆነ ደግሞ go ሁለቱም just they have their own features አላቸው ማለት ነው። okay let's pass the next። እቺ ብ ድምጽ ነች። ብ ይሄኛው ኦይ ነው አይደለ? ታስታውሳላችሁ ኦይ። ስለዚህ ብና ኦይ ሲደመር ቦይ ይሆናል ማለት ነው። the answer is B። finally number 5 ን ድምጽ ናት። እቺ ዲፍቶንግ ናች። አው ንና አው ናው ይሆናል ማለት ነው። the answer will be A like this። እንግዲህ በዚህ መንገድ ነው phonetically transcribed የሆኑትን ከኦርቶግራፊክ ወርድ ጋር ማች የምናደርገው። እያንዳንዷን ቃል በዚህ መንገድ ቼክ ታደርጋላችሁ ማለት ነው። let's check every word because our pronunciation is not good። ባክግራውንዳችን የመጣንበት የተማርንበት ሂደት ክፍተት ስላለው ይሄ pronunciation ላይ ኢትዮጵያን learners just we are in trouble ነው፣ ችግር ላይ ነው ያለነው እና እሱን pronunciation ማስተካከል አለበት because pronunciation the importance of pronunciation is to understand others and to be understood ነው። ዋናው ዓላማው የpronunciation ሌሎችን እንድንረዳ ነው። እንደገና ደግሞ እኛ ሌሎች እንዲረዱን ነው። for instance if a person just read this word these words ተመልከቱ። ሁለቱ they have their own pronunciation። ይሄኛው ship e short ነች እዚህ ጋር ያለችው e። ይሄ ደግሞ e ድምጽ long ነው። if someone pronounces ship ካለን የምንረዳው just it's a kind of transportation ነው። ship መርከብ ነው። whereas sheep ብሎ ካነበበ ግን animal ነው። ስለዚህ ሁለቱ ቶታሊ ዲፈረንት ናቸው ማለት ነው። ይሄ እንግዲህ ሎንግ እና ሾርት ቫውል በማድረጋችን የመጣ ችግር ነው ማለት ነው። just last time in another video የነገርኳችሁ ለምሳሌ ይሄ ቃልና ይሄን ቃል ብንወስድ ሁለቱ ይሄኛው th ሳውንድ ስለሆነ both በዚህ ነው የሚነበበው both to refer to two things are ሁለት ነገሮችን ሪፈር ለማድረግ። ይሄኛው ደግሞ ስ ነው boss እና both are different totally ትርጉማቸውም አይገናኝም። ይሄ a person who leads others ነው አለቃ የምንለው ማለት ነው boss። both ግን refers to ማለት ነው ሁለት ነገር ነው ሪፈር የሚያደርገው። ስለዚህ incorrectly pronounce የምናደርግ ከሆነ
the meaning will be incorrect ይሆናል ማለት ነው። ሌላ other meaning ነው የሚኖርና ላንግባባ እንችላለን ማለት ነው። so these can be helpful for making your pronunciation correct. I hope that you'll be nice, you'll have a good pronunciation for the future by making practice again and again. By the way, it needs practice ይፈልጋል። አሁን በአንድ የሚመጣ አይደለም፣ through time ነው፣ በሂደት ዛሬ የሆነ ቃል ታስተካክላላችሁ፣ tomorrow after tomorrow እያላችሁ በሂደት ጥሩ pronunciation እንዲኖራችሁ 44 sounds በጣም ወሳኝ ናቸው። It is all about today's session. By the way, for this session ይሄንን ነው። ቀጥለን ደግሞ ምን እናያለን? sentence level እናያለን። አረፍተ ነገር ደግሞ በአረፍተ ነገር ጽፈን አረፍተ ነገሩን እንዴት በፎኔቲካሊ እናነባዋለን የሚለውን እሱን ጋብዛችኋለሁ። ስለዚህ በቀጥታ ወደ ቀጣይ ሴሽን እንሂድ ማለት ነው። Okay, the next activity will be just doing some phonetically transcribed sentences. It is on the sentence level now. So far we looked about word level አይተናል በቃል ደረጃ ላይ። አሁን ደግሞ በሰንተንስ when words come together ምን አይነት ድምጽ ይኖራቸዋል የሚለውን አብረን ለማየት እንሞክራለን። read ይላችኋል፣ አንብቡ። these phonetically transcribed sentences ነው። phonetically ማለት በድምጽ የተጻፉ አረፍተ ነገሮች ናቸው። ስለዚህ እነሱን ታነባላችሁ። አሁን just you check how much you understand ምን ያህል እንደተረዳችሁ ቼክ ታደርጋላችሁ። let's do together። ስለዚህ እቺ ህ ድምጽ ነች አይደል? ይሄ አው ዲፍቶንግ ነው። ስለዚህ ህና አው ሃው ይሆናል ማለት ነው። ሃው ኔክስት እቺ አ ድምጽ ናት። ሎንግ አ ብለን የምናነባን ነው። ግን እዚህ ጋር according to British accent, British pronunciation, after vowel r is silent totally አይነበብም። ከዚህ አንፃር የተዋጠ ድምጽ አለ ማለት ነው። that is የሚለው r እነሱ how are you ብለው ነው የሚያነበው። are you አይሉም። but American pronounce it, no problem. in American ከቫውል በኋላ r ቢመጣ ይነበባል ማለት ነው። ስለዚህ how are ይሄ ይ ድምጽ ነው ብለናል። small j ይ ነው። ይሄ ኡ ነው። ይና ኡ ዩ ይሆናል ማለት how are you. okay, the other one ትነችቺ ይሄኛው ኡ ነው አይደል? short ኡ ቱ ሆነ ማለት ነው። ቱ ቲኦ ይሆናል። ኔክስት እቺ ስትረስ ማርከር ነች ብያቸዋለሁ። just use stress the second syllable ማለት ሁለተኛውን ሲለብል ታጠብቃላችሁ። ይሄ ድ ነው። ይሄኛው ዲፍቶንግ ኤ የሚል ነው። ስለዚህ day today ይሆናል ማለት ነው። today like this። ስለዚህ how are you today question ነው። how are you today ብላችሁ ታነባላችሁ። the other one እቺ the ድምጽ ናት። the ድምጽ መጥቷል። ዝና the ይሆናል ማለት ነው። the ይሄ ቡ ሆነ ብናኡ ይሄ ክስ ቦክስ ኔክስት አሁንም ሎንግ አ ነው። there is a sound which is silent የሆነ r የሚል ድምጽ ሳይለንት ሆኗል after a vowel according to British። ኔክስት እቺ ኦ ድምጽ ናት። ንጋር መታለች ኦን ትሆናለች። ይችን ከዚህ ጋር አይተናታል። ዝና the ይሆናል። ፋይናሊ ይሄቺ ድምጽ ነው እንደምታውቁት። ይሄ ደግሞ ዲፍቶንግ ነው። ኤ የሚል ድምጽ ነው። ኤ ስለዚህ cheer ሆነ ማለት cheer like this like the books are on the chair ብላችሁ አነበባችሁ ማለት። the last one number 3 ይሄ ሺ ድምጽ ነው። ኢ ሎንግ ቫውል አብሮት መጥቷል። ሺ ትላላችሁ ማለት ነው። ሺ here like this she ይሄ ል ነው። ይቺ አይ ነች። ላይ ሆነ ማለት ነው። ይሄ ክ likes verb is like she likes። next ድ ነው አይደል? ድር ሆነ። ኢ ሲከተል ድሪ ሆነ። ይቺ የምትል ድምጽ ናት ብያቸዋል። ድሪንክ ከዛ ኢ ቀጠለ። ከዚያ ይሄ አሁንም ድሪንኪንግ ሆነ ማለት ነው። she likes drinking ግ at the end ላይ ሲመጣ ይዋጣል። ድሪንኪንግ ነው እንጂ ድሪንኪንግ አንልም ማለት ነው። ድሪንኪንግ ፋይናሊ እቺ ትናት እቺ ኢ ባሏ ሾርት እንትን ሎንግ ኢ ነች። ስለዚህ ቲ ብለን እንስባለን። like this ቲ በዚህ መንገድ ይሳባል ማለት። ስለዚህ she likes drinking tea እንላለን ማለት ነው።
that's so easy በነገራችን ላይ በጣም ቀላል ነው። በዚህ መንገድ ራሳችሁን just you'll check by referring to even your applicationን ሞባይላችሁ ላይ ጭናችሁ ኦክስፎርድ ዲክሽነሪ አለ any word I think how it is transcribed እንዴት እንደተጻፈ ቼክ እያደረጋችሁ ራሳችሁን መፈተሽ ይኖርባችኋል። just we have completed talking about sounds of English በሶስት ቪዲዮ አራተኛው አክቲቪቲ ሆኖ ለማጠናቀቅ ሞክረናል። especially grade 10 11 and 12 ያላችሁ just will be beneficial ትሆናላችሁ ብዬ አስባለሁ። just do yourself ካሁን በኋላ በራሳችሁ አክቲቪቲዎችን እያያችሁ pronunciationአችሁን ለማስተካከል ሞክሩ። በቀጣይ ኔክስት ቪዲዮ ላይ ዲፈረንት ቶፒኮች ላይ ሰሌክቲቭ ሆነን እንሰጣቸዋለን like tense ላይ conditional sentence phrasal verbs and so on እነዚህ ወሳኝ የሆኑ ርዕሶች ላይ ያተኮርን from grade 9 up to 12 ያላችሁትን ርዕስ እየዳሰስን ማትሪክ ላይ ያሉ ጥያቄዎችን እያካተትን ለማገዝ እንሞክራለን። still then don't forget to subscribe ማድረጋችሁን አትርሱ። if it is favorite to you ለእናንተ በጣም ተወዳጅ ከሆነ ቪዲዮ ላይክ አድርጉ፣ ለሌሎችም ሼር በማድረግ ተደራሽ አድርጉን። ዩቲዩብ ቻናሉም እንዲያድግ አስተዋጽኦአችሁ አይለየን እንላለን። thank you so much have a nice time